ኢጎ የሚባለውን ነገር ስንሰማ ብዙ ጊዜ የምናስበው ከኔ በላይ ማንንም የለም ማንንም አያውቅም እኔ ብቻ ነኝ ወይ ለኔ ብቻ የሚለውን ገጽታውን ብቻ ነው ባብዛኞቻችን የምናቀው ወይም ልብ የምንለው ግን ሌላም ኮ ገጽታ አለው ኢጎ ምን አይነት ገጽታ አለው መሰላችሁ እኔ ብቻ ነኝ ይሄ ችግር የደረሰብኝ እኔ ብቻ ነኝ ይሄ መከራ የደረሰብኝ ይሄ ነገር እኔ ላይ የደረሰ ማንንም ላይ አልደረሰም ስለዚህ አሳዝናለሁ በጣም ኮ ነው ማሳዝን ይያልን ለራሳችን እንድናዘን የሚያስደርገንም ኢጎ ነው ለምን ከኛ በላይ ሌላ ሰው እንዲህ አይነት ችግር ውስጥ እንዳላለፈ አድርጎ እንድናስብ ስለሚያደርገን ለምን ከኛ ውጪ ሌላ ሰው እኛ በሄድንበት እንዳልተጓዘ አስደርጎ ስለሚያሳስበን እሱ ራሱ ኢጎ ነው እንዲታዘንልን መፈለጉ እኔ ብቻ ነኝ እዚህ ችግር ውስጥ ያለሁት እኔ ብቻ ነኝ እዚህ መከራ ውስጥ ያለሁት የሚለው ኢጎ ነውና እሱም ካለ ልብ በሉት ለማለት ነው